ብሔራዊ ቀን ያስፈልገናል ቤተክርስቲያን ውስጥ የሚደንቀኝ ነገር ያለው የውሸት መወሻሸት በአምልኮ መልክ ወጣ መንግስትን መቃወም ሆነ መደገፍ ሮንግ ነገር ነው የፖሊስ ማርሽ ራሱ በልዩ ሁኔታ ይቀርበላቸው ባሉ የመንግስት ስለሆነ ነው ሁሉ ብሎ ያነሳል እኔ አሁን የኦርቶዶክስ ቤተክርስቲያን ጥምቀት ጊዜ ለማየት ሁሉ አወጣለሁ ደስ ይለኛል እንደውም አንዳንድ ጊዜ መንገዱንም ራሱ መፍቀድ አይፈልጉም ዳርዳር ይድ እነሱ አብረው ይሰበሰባሉ እነሱ አብረው ያመልካሉ ዘ ሴም ቲቺንግ አንተ ግን እንዳትሰበሰብ ይከለክሉሃል ማይኖሪቲዎች ናቸው የሚል ቃል ይጠቀማል አንዳንድ ሰዎች በኔቸር እንዲሁ ስብከታቸው የሚመሰረተው በተቃውሞ ላይ ለኦርቶዶክስ የሚደረገው ለወንጌላማኝ ይደረጋል ለወንጌላማኝ የሚደረገው ለሙስሊም ይደረጋል ዘር ከዘር ሳንናናቅ ከዚህ በፊት እንደኖር ነው ተከባብረን ተዋደን ብንኖር ኢትዮጵያ ለሁላችን ብቁ ነው እኛ ጋር ትላንትና የጥምቀቱ ውሃው ራሱ ያልደረቀ እርግፍርግፍ አርጎ ይነግረ ይመጣል ምን ይባላል በኦርቶዶክስ የቄስና የሳሙና ቆሻሻ ያለው ይላሉ ከዚህ በፊት የነበረውን መንግስት እኮ እኛ ኦርቶዶክስ ነው ብያ አላቀም ሙስሊም ነው ብያ አላቀም ከቤተ እምነት ለጥፈው አላቀም ማለት ነው ለምሳሌ አቤተ ክርስቲያን ህብረት ውስጥ ገስታውስ ያለው አገልጋይ ዘይት ምሸጥ አገልጋይ አለ ስቴዲየም ለኛ ብርቃችን ነው እና አንድ የቀበሌ ሊቀመንበር መጥቶ ነበር የሚያፈርሰው ከመንግስት ጋር የሚያገናኘው ምንም አይነት ነገር የለም ስብሰባ ነው አሁን እኛ ክፍለ ከተማ በየቀኑ ስብሰባ አሁን ስሙን ለመጥራት ስለም አልፈልግ ነው በኋላ መከራ ላይ ላይ ኢትዮጵያን የሚመራ ከፈለገ ሙስሊም ነው ከፈለገ ኦርቶዶክስ ነው ከፈለገ እምነት የሌለው ይምራ ተሰጥቷል እንደሚባል ነው የሚወራው አጥረን ቁጭ አርገነዋል ግን አላለቀም ካርታ ይያልገባ እንዴት ንሳን ተቃወማለ በቃ ሱስ ካልሆነብ በስተቀር ሰላም ጤና አስተለን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ ወድናንተ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ እንደዚሁም ደግሞ በኮሜንት መስጫው ላይ ሐሳባችሁን ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ የዛሬውንም ክፍለ ጊዜ ተከታትላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ደግሞ ሐሳባችሁን ምክራችሁን የተሰማችሁን ልታካፍሉን አደራ ማለት ፈልጋለሁ በተለይ ባለፉት ተከታታይ ሳምንታት የጀመርነውን ካምፔን ዛሬም ብንቀጥል ደስ ይለኛል ስለ ጌታ ስለ ኢየሱስ ክርስቶስ የሚሰማችሁን በልባችሁ ያለን አንድ ሐሳብ በኮሜንት መስጫው ላይ የጻፋችሁ አብራችሁ እንድትከታተሉ አደራ ማለት ፈልጋለሁ ዛሬ እንግዳ አርጌ ጋብዝኩላችሁ ብዙዎቻችሁ የምትወዱት የብዙዎቻችን ምሳሌ የሆነ የቤተክርስቲያን መሪ ወንድማችን ነው ከአርሙኒየም መንፈሳዊ ተሐድሶ ቤተክርስቲያን ዋና መጋቢ ሄኖክ መንግስቱ ብዙዎቻችሁ ሲንገሌ በሚል የምትወዱት ወንድማችን ከኔ ጋር አለ ሰሞኑን በተለይ በመስቀል አደባባይ ልዩ ዝግጅት ነበር ከሱ ጋር ተያይዞ አንዳንድ ሐሳቦችን እያነሳን ከኔ ጋር ቆይታ እናደርጋለን መልካም ጊዜ ከኔ እንዴት ነህ? በጣም ደህና ነኝ። ያው ዛና እርሶኖት እዚህ ስትመጣ እንዴት እንደነበረ ወንድም ነህ። ከወዳጆች ጋር ሲሆን አንዳንድ ጊዜ ያስቸግራል። አንዳንድ ሚዲያ ላይ ኮሜንት አንቱ በሉ እንጂ ምናምን ይሉናል። እኛ ደግሞ ያው ፕሮቶኮል እንግዲህ አይደለ? አዎ በጣም ቴንክ ዩ በጣም እንዴ ዛሬ ከውድ ጊዜ ላይ ነው የሰጣኔን ጊዜና ጥሩ ጊዜ ኖረናል በየተስፋ አርጋለሁ ሰሞኑን በተለይ ተከታታይ ይሄንን ሳምንት የያዘን ጉዳይ ነበር የዚህ የመስቀል አደባባይው ዝግጅት የንሳ የምልጃና የምስጋናው ፕሮግራም አሁን ከተጠናቀቀ ጥቂት ቀኑ ነውና የነበረው ድባብ ምን ይመስል ነበር የሚለውን ዛሬ ካንተ ጋር ብቻውት ደስ ይለኛል አንዳንድ ሐሳቦች እያነሳንና አጠቃላይ ድባቡን ስታዩ ምን ፈጠረብህ እስቲ ከሱ ልነሳ እኔም ደስ ይለኛል በመጀመሪያ እንግዳ አርገ ስለጋበዝከኝ በኪያ ኪያን ሾው አመሰግናለሁ ቴንክ ዩ በጣም ከዛ ባሻገር ደግሞ ቤተክርስቲያን እንደዚህ አይነት ሚዲያ ብዙ ያስፈልገናል እና ብዙ ነገሮች በሚዲያ ላይ አልተሰሩምና አንተ ደግሞ አንዱ የቤተክርስቲያንን ክፍተት ልዝሙላ የጀመርክበት ይሄ አገልግሎት ቴንክ ዩ በጣም ደስ ብሎኛል ቴንክ ዩ በርታል ለማለት ነው ቴንክ ዩ አመሰግናለሁ ለጀመር ብዬ ነው ቴንክ ዩ ከዛ ውጪ ወደ ዋናው ጥያቄ ከገባን ያው ሁላችንም እንደምናውቀው ይሄ ድባቡንም ሳይሆን ከድባቡ በፊት የነበረው አሁን መጀመሪያ በእውነት በጣም ልናመሰግናችሁ ያስፈልጋል በዚህ ጊዜ ብዙ ዋጋ ከፍለው በጣም በብዙ ጥረት ነው እንደምታዩም ቻሌንጆቹ ብዙ ናቸው ያንም ሁሉ አልፈው
ይሄ ነገር ስኬታማ እንዲሆን ላደረጉ የካውንስሉ መሪዎች በካውንስሉ ውስጥ ምንን ላገለገሉና ለሚዲያዎች በጣም ምስጋና ማቅረብ ፈልጋለሁ። በጣም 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 ጌታ ይባርካቸው። የተሳካለት የተቀናጀ የኢትዮጵያን ቤተክርስቲያንም ደግሞ ለመጀመሪያ ጊዜ በአንድ ላይ በመስቀል አደባባይ እንድናመልክ እግዚአብሔርን ይቅርታ እንድንጠይቅ ያደረገ ፕሮግራም በጣም ያስደስት ነው። እኔ በኔ በኩል የኔን ስሜት ስለጠየከኝ በጣም ነው የተደሰትኩት። የተደሰትኩበት ምክንያቶች አሉኝ። የመጀመሪያው ብዙ ጊዜ ሙከራ ተደርጓል አንድ ላይ እንደምታቀው ህብረቱ እንደገና በቤተክርስቲያኖች መካከል የነበረው ክፍተት ጠቦ መልካም ሆኖ በእርቅ ሆኖ አንድ ላይ እንደዚህ አደባባይ ላይ ጌታ ኢየሱስን ማምለክ ማለት በጣም ደስ የሚል ነው። ረጅም ጊዜ ታገልንበትም ነው። በጣም የናፈቀ ነው ነው። በጣም በዛ ምክንያት በጣም ነው እኔ ደስ ያለኝ። መራ ግብሮ ላይ በኋላ ላይ የተካሄዱ ነገሮችን ያው ሁላችንም سنከታተለው ስለነበረ የምናቀው ነው። በኋላ ላይ ግን አንዳንዶቹን ዝም ብለን እናነሳለን። መግቢያ ላይ የመጋቢ ጻድቁ አብዶና የቄስ ደረጀ ጸሎት በጣም አባታዊ ደስ የሚል ጸሎት ነበር። አምልኮ መካከል ብዙ እናነሳቸው። ምናልባት ግን ከጠቅላላ ፕሮግራሙ እንደው ልብህን በጣም የነካህ የሆነ አንድ ነገር ይኖር ይሆን? እኔ አንድ ብቻ ብዬ ይሄ ነካ ይልል አልችልም። እነቴን ስነግር አብዬ ከመጀመሪያው ጀምሮ የህዝቡ አመጣጥ ደስ ይላል። ባይዘዌ ከመጣው የቀረው ይበልጣል ብዬ ነው የማምነው። ትክክል። መጓጓዣ ችግር ነበር፣ የሴኩሪቲ ችግር ነበር። አንዳንድ ቦታ የመለሷቸው ቦታ ነበር ህዝቡን የመለሰው ሞልቷል ብሎ የመለሱ ሚስ ኢንፎርሜሽኖች ሊኖር ይችላል ብዬ አስባለሁ። እንደዛ ነበር ግን ኤቭሪ ነገርን በቃ ህዝቡን እንዲ አደባባይ ላይ ስትል የሚሰማ ስሜት አለ። እግዚአብሔር እንዴት እንዳበዛን እንደባረከን በማሰብ እኔ ፕሮግራሙ ብቻ አይደለም ልል ነው። ወንድሞች ደግሞ በጋራ ተቀምጠው ስታይ አባቶችና ተተኪው ትውልድ ደግሞ በጋራ እግዚአብሔር ፊት ሆኖ ስታይ እነዚህ ሁሉ ነገሮች የሚነኩ ናቸው። ስፔሻሊ የዛቀን የቀረበው ቃል በዶክተር አብርሃም የቀረበው ቃል ቱ ዘ ፖይንት ነው። ስፔሲፊክ በጣም ትክክለኛ መልእክት ነው። ምክንያቱም የነሳ ስለነበረ ካስተዋልክ ህዝቡ እንዴት እንደበደለ ነው። ደግሞ በቃ የሚመለከተን አይነት ነው። ሌላው በጣም ደስ ያለኝ እንዲሁ እንግዲህ ሁሉም ደስ ብሎኛል ግን የበቂስ ደረጀ ደግሞ የቀረበው የነሳ ንሳ የተገባባቸው ፖይንቶች በሙሉ ኤቭሪ ነገሮች የሚመለከተን ነው እና አጥፍተናል በዚህ ነገር ይቅርታ የሚል ነው እግዚአብሔር ፊት የቀረበው። ንሳ ደግሞ ለሰው አይደለም ለእግዚአብሔር ነው። ትክክል። እግዚአብሔር እንደሰማን አመነናል። እግዚአብሔርን ይቅርታ ጠይቀናል። እግዚአብሔር ምድራችንም እኛንም ያስባል ብለን እናምናለን። ማህበራዊ ሚዲያ ላይ በተለይ መነጋገሪያ የነበረው የተለያዩ ጉዳዮች ነበሩ። ከዛም ካከለ አንዱ የመጨረሻ ላይ በዘማሪ አቤኔዘር የተዘመረውና ቀድሞ በመጋቢ ዘማሪ ተስፋዬ ገብሶ የተዘመረው ህዝብና በዛ ሚል ዝማሬ በጣም በተከታታይ በብዙ ሴኩላር ምንላቸው ሚዲያዎች ከቤተ ክርስቲያን ውጭ ያሉት እንኳን ሳይቀሩ ምስሎቹን በስፋት ያሳዩ ያን ዝማሬ በጣም ይነካ ነበርና ይህ ዝማሬ ሲዘመር ያማኞች ቁጥር እንዲ ባልበዛበት እነሱም ደግሞ በማረሚያ ቤት ሆነው የዘመሩት ዝማሬ ትንቢታዊው ቃል ተፈጽሞ የሚል ስሜት ነበርና ስለሱ ምንለው ነገር ይኖራል። ያው ተደጋግሞ ብዙ ጊዜ በዚህ በዝማሬው ጉዳይ ተነስተዋል ግን ሁሉ ጊዜ አዲስ ሆኖ ምን ዘምረው ነው። ለምን በየጊዜው እግዚአብሔር ህዝቡን እየባረከ ሀገራችንን እያሰፋ ስታዩና የህዝቡ ደግሞ ደስታ ደግሞም አባቶች ይጸልዩበት። እኔ አንድ ሶሻል ሚዲያ ላይ አጋርቼ ነበር መስቀል አደባባይ ማልቀርበት አንዱ ምክንያት ያባቶች ጸሎት መልስ ነው ይሄ እና እንድንበዛ ጸልየዋል እነዚህ አባቶች እንድንበዛ ናፍቀዋል። ትክክል። ምድርን እንድንሞላ ናፍቀዋል። የነሱ ናፍቆትም የነሱ ጸሎትም እነሱ ጉርጋር ለጉርጓድ ጓዳ ለጓዳ ጥበቃ ጓድ እየፈሩ አብዮት ጠባቂ እየሸሹ በዛይን መንገድ ነበር ያመለኩት እና እኛ ደግሞ ዛሬ በአደባባይ እንደውም እንዲህ አይነት ኦፕን ኤር ስቴዲየም ለኛ ብርቃችን ነው። በጣም ቸርች ለኛ ብርቃችን ነው። በጣም እና አንድ ቀበሌ ሊቀመንበር መጥቶ ነበር የሚያፈርሰው። ትክክል። እና እንደ ሃይማኖት ደግሞ መቆጠራችን በጣም ያ ብዙ ታሪካዊ ነው። የዛ ቀን የኛ አይደንቲቲ ነው አሻራ ነው ይዛ ከከከ እና እንደውም አንዳንድ ሰዎች እኔ መግቢያ ካርድ አላገኘው ቤት በኩል ልግባ ምናምን ለለ እኔ አሁን የኦርቶዶክስ ቤተክርስቲያን ጥምቀት ጊዜ ለማየት ሁላ ወጣለሁ ደስ ይለኛል። እንዲሁ እንትኑ ደስ ይላል ምናምን በቃ እና የኢትዮጵያዊነት ነው ደስ ይለን ቆመን ነው እንትን ምን ነው እና ይሄኛው ደግሞ
ለኛን በዛ አይነት ባዓላችን እና በየጊዜውም ይሆናል ኤክስፔክት ማድረገው ነው እና ህዝብን አበዛ የሚለው መዝሙር ትክክለኛ ነው ደግሞም የምርም እየተፈጸመ ወይም የተፈጸመበትም ጊዜ ነው ብዬ እንዳምን ያደርገኛል ከዛው እጂ አባቶች ይሆነ አንድ አይነት አንድ ቦታ ሆነ አይተከውነ የሆነ እድሜ ክልል ብቻ ነው የሚወጣው የሚገኘው ትክክል ትክክል ይሄኛው ግን ሁሉ ነው ያማከለ አው ከአባቶች እስከ ትናንሽ ልጆች ሳይቀሩ ሆ ብለው ወጣው ደሞ ፀሐዩ ከባር ነው የሚገርመው ያን ሁሉ ተቋቁሙ ህዝቡ ደስታውን እዛ ቦታ ላይ ገልጿል ከምንም በላይ ደግሞ በእውነት መንግስትንም ከንቲባ ቢሮንም ማመስገን አለብን ኢትዮጵያ ትል ያስደሰተኝ ነገር ድሮ አይተከውነ ለኛ አይፈቀድም እንዲህ አይነት ነገር ትክክል እንደውም አንዳንድ ጊዜ መንገዱንም ራሱ መፍቀድ አይፈልጉም ዳርዳሪድ እና ይሄ ሳም ዘመናዊ የሆነ መጥቷል ደግሞ አገርም እኩልነት የሚባል ነገር መጥቷል አሁን ስለበዛን ስላልበዛን አይደለም ሰው የፈለገውን የማምለክ መብት አለው በሚያመልከው አምላክ ምክንያት ሰዎች ሊገለሉ ከሰፈር ሊወገዙ ምናምን አይገባም እና ያ የቀረበት አይነት ይመስላል ይሄ እንግዲህ አዲስ አበባ ላይ ነው ክፍለ ሀገሩ ላይ ደግሞ እግዚአብሔር እንደዚህ ያጋባ ይሄዳል የቀጣ ቀጣ ይሆኑ ሲመጡ ነገሮች እየሰፉ የሚመጡበት እንዳነሳው በተለይ እኔ አባቶች ላይ የነበረው ስሜት በጣም ልብ ይነካ ነበር አንዳንዶች ሲያለቅሱ አይቻለሁ በእንባ ውስጥ ሆነው እንግዲህ እነሱ ያለፉት ነገር ይኖራል አየኛ ከሚሰማን ስሜት በላይ አንዳንዶች ንግግር ጀምረው ንግግራቸው ሲቋረጥ ከተሰማቸው ስሜት አንጻር ሳግ ሲያንቃቸው ብዙ ነገር ትመለከታለህና ቀኑ ምን ማለት እንደሆነ በእነሱ ውስጥ በተለይ አብዝተህ ትመለከተዋለህና ወንጌል አማኝ የሆነ ማህበረሰብ በዚህ መጠን ተሰብስቦ እንዲህ አደባባይ ሞልቶ በአምላኩ ፊት በነሳህም ለሀገሩ በመልጃም በመስጋናም ሲሆን የሚፈጠረው ስሜት በጣም ልዩ ነበር እና እዚህ ጋር ግን ባመሰግን ደስ የሚለኝ ነገር አለ ምናልባት አይ ነው ተገቢ ይሆናል የስለማመን መድረኩ ስንመለከተው ከመክፈሻው ጀምሮ አብዛኛው የመድረክ ስነ ስርዓቱ የተያዘው በቀደምት አባቶች ነበር የተያዘው ከመካን ኢየሱስ ከቃለ ህይወት ከሙሉ ወንጌል እንዲህ ባባት ክርስቲያን ህብረት ደረጃ ምናውቃቸውና እኛ ቃላቶች አሉን አይደለ ይሄ ሜንስትሪም እና ኢመርጂንግ ምንላቸው ያደጉ ያሉ ቤተክርስቲያናት እናንተ ይሄ አዳዲስ የሆነውን ትውልድ ምትመሩት ኢመርጂንግ ቸርቾች ላይ ያላችሁት ቅድሚያው ለአባቶች ሰጣችሁ እዛ መካከል በሞገስ ነበራችሁ በቃ እየተደሰታችሁ ምናምንና ይሄን በማረጋችሁ እናንተም አይ ቲንክ መመስገን ያለባችሁ ይመስለኛል ብዬ አስባለሁ እንዳልከው ቅድሚያ ለሚሰጠው ቅድሚያ መስጠት ይገባል ይሄን ፕሮግራምም የደለደለው ራሱን የቻለ ቲም ስላለ ጥሩ ነው የተሰራው ብዬ አምናለሁ ግን እንደመጀመሪያ ፕሮግራም ደግሞ ትኩር ብለ ስታይ ደግሞ ክፍተቶች ደግሞ ሊገኙ ይችላሉ ግን አሁን በደስታ እናመሰግንበት ስለሆነ አሁን የተደረጉት ነገሮች እንዲኑ ብለን ማንሳቱ ወይም እንትም እንደመጀመሪያችንም ያለውን ክፍተት በደስታ ነው የምንቀበለው ያ ከዛው እጪ ግን ትክክል ነው የተደረገው ነገር እዛ ጋር ያየነው ነገር በጣም ጥሩ ነው በያስባለው እንደ መጀመሪያ ፕሮግራም አባቶች መቀደማቸው ታላላቆች ሲኒየሪቲ ስለሆነ ጥሩ ነው በያስባለው ያ በተለይ ምለ ግጅቱ በቀጥታ ስርጭት በኢቲቪ በፋና በዋልታ በአዲስ ቲቪ ኤልሻዳ ያው የኛ ስለሆነ ነው ኦቤን ሁሉ በቀጥታ ሳሰራጨው ነበር ሶሻል ሚዲያ ላይ በሙሉ ነበር እኛ ሁሉ ቁጭ ብለን በተለይ እንዲያነ ዝግጅቶችን እዛ ሆነ ስትሳተፈው ያለው ደስ የሚል ድባብ አለ እንደገና ደግሞ ኦንላይን ስትከታተለው ሁሉንም ሰዎች የማይት ካሜራው እዚህ ጋር ስትሆን አቅራቢያ ያሉ ሰዎችን ሊሆን ይችላል ኦንላይን ደግሞ ስትመለከተው ምናልባት ካሜራው በየጥቅ ያለው ነው ስለሚያመጣ ሙሉ ስለሚያመጣ እየተደሰትክ የምትሆንበት ነገር አለና በዚህ መጠን ከፍ ብሎ መታየቱና መድመቁ በአንዳንዶች ዘንድ በተለይ ሴኩላር በመንላቸው በኋላ ላይ ሜቢ በማነሳቸው አንዳንድ ሚዲያዎች ዘንድ የተለየ እንትን ፈጥሯል መነጋገሪያ ማለት አንዳንዶች ለምሳሌ ያነሷቸው ነገሮች አሉ የጊዜው ሰለሞን ሙከራ ስላረጉ ነው ዝግጅቱ ራሱ የመንግስ በዓል ነው
የሚሉ ነገሮችን ሰምቻለሁ። በተለይ አንድ ኢትዮ ፎረም የሚባል ሚዲያ ላይ የፖሊስ ማርሽ ራሱ በልዩ ሁኔታ ይቀርበላቸው ባሉ የመንግስት ስለሆነ ነው ሁሉ ብሎ ያነሳል። እዛ ላይ ከሰማሁት ንግግርና በተለይ ጥያቄ ከፈጠረብኝ ምናልባት አንተም ብትዳስሰው ደስ ከሚለኝ ነገር አንዱ ማይኖሪቲዎች ናቸው የሚል ቃል ይጠቀማል። እንዴት እንደነ ንግግሮች እንዴት ይታያሉ በእኛ ዘንድ? በመጀመሪያ ስለ ሚዲያ በሚዲያ አዲስ ቲቪዎችን በጣም እንዶ ባመሰግናቸው ደስ ይለኛል። ሳይንቁ ሁሉ ጊዜ ካውንስሉ ሲጠራቸው አቤት ክርስቲያናት በነበረው ፕሮግራም የህዝብ ናቸው ብዬ ማምንባቸው ሚዲያዎች አንዱ አዲስ ቲቪ ነው። አዲስ ቲቪ የጴንጤም አይደለም ወንጌላማኙ ለማለት ነው፣ ወንጌላማኙም አይደለም፣ የሙስሊሙም አይደለም፣ የኦርቶዶክሱም አይደለም፣ የህዝብ ነው። ሚዲያ የህዝብ ነው ካልክ ለኦርቶዶክስ የሚደረገው ለወንጌላማኙ ይደረጋል፣ ለወንጌላማኙ የሚደረገው ለሙስሊም ይደረጋል። እስከዛሬ ግን እዚች ሀገር ላይ ሲደረገ የነበረው በጭራሽ የወንጌላማኙ ፕሮግራም ለምን ይፈልጋሉም ጫረፍታ እንደዚች በቅ ብሎ ተላልፋል እንጂ ተለምኖ ራሱም ይመጡ ሚዲያዎች አልነበሩ። ትክክል። ያ ይሄ ማይኖሪቲ ነው እንዴ? ማይኖሪቲም ቢሆን አሁን ማይኖሪቲ አይደለንም ነን የሚለው እሱ በኋላ ቁጥሮች የሚፈቱት ነው ይታመናልም። በባለፈው በነበረው ህዝብ ቁጥር 18 ሚሊዮን ነበር፣ አሁን ወደ 30 ሚሊዮን በላይ እንደሆነ ይታመናል። እሱ በኋላ ላይ የሚታወቅ ነው። ማይኖሪቲ ቢሆንም አየ አሁን አንድ ዘር ማይኖሪቲ ነው ብለ መጮኮናት ይችላል፣ አንድ እምነት ማይኖሪቲ ነው ብለ መጮኮናት ይችላል። እንደ ዜጋ እንደ ግለሰብ ያለኝን መብት ስለ አሁን የሚገርመው እስከዛሬ ድረስ ወንጌላማኙ ይሄ ይገባኛል የሚለው ነገር የለም። ሌላው ቤተምን በሙሉ ይጠቀማል፣ ግን የተወለደው እዚሁ ነው ያደገው እዚሁ ነው። እና ላንተ የሚገባው ላንተ ሲደረግ ፌቨር እንደ አሁን ለምሳሌ የኛ እምነት አደባባይ ወጥቶ ካመለከ ፌቨር ተሰርቶ ከባ ከመንግስት ጋር ሌላውን ሲወጣ መብቱ አዎ ከመንግስት ጋር የሚያገናኘው ምንም አይነት ነገር የለም። ምንም አይነት ነገር እኔ እኛ የመንግስትም ደጋፊ አይደለንም ተቋሚም አይደለም። የዛ ቀን መንግስት መደገፍ መቃወም የሚባል ነገር የለም። እንደምታዩ ትክክል ከመንግስት ጋር ምንም የሚያነካከው ነገር አለ። አምልኮውን ነው መታከይደው። እንደውም በአምልኮ መልክ ወጣ መንግስትን መቃወም ሆነ መደገፍ ሮንግ ነገር ትክክል ያለውን አከይድ ያ አሁን የዛ ጊዜ የነበረው ነገር ምንድነው? አሁን እግዚአብሔርን ይቅርታ ለመጠየቅ ነው እንደ ቤተክርስቲያን የበደልነው ይቅርታ ለም ይሄ እግዚአብሔርን ይቅርታ መጠየቅ ፖለቲካ ነው የሚያስብል ነገር ምንም የሚታየኝ ነገር የለም። ግን ሌሎቹ እንድትቃወም ሊፈልጉ ይችላሉ። አያ መድረክ የእግዚአብሔር መድረክ መንግስትን መቃወሚያ መደገፊያ ማለት አይደለም። ትክክል። እግዚአብሔር የሰጠንን ነገር አመስግነን ከእግዚአብሔር ጋር ይቅርታ ጠይቀን ለምድራችን ሰላም ለምነን እንኖርበት ነው ማለት ነው። አንዳንድ ሚዲያዎች ቀጥተኛ የሌላም ቤተ እምነት ጉዳይ የሚያስፈጽሙ አሉ። ከጀርባ በዋናነት ተልኳቸው የሆነ ማለት ነው። ያስ የሌላም ቤተ እምነት የሚያስፈጽሙ አሉ፣ የሌላም ፖለቲካ ሐሳብ የሚያስፈጽሙ አሉ። እና ምንም ጥሩ ነገር ደግሞ መመልከት የማይችሉ እንትኖች አሉ። እና ከዛ ጋር ተያይዞ ካልሆነ በስተቀር አንደኛ እኛ አሁን ማይኖሪቲ የሚባልበት ደረጃም አይደለንም። እንግዲህ ከ30 ሚሊዮን በላይ ምንም ሆን ትችላለህ። ትክክል። እግዚአብሔር ባርኮናል አስፍቶናል። ስለበዛንም አይደለም እኛ ትንሽም ብንሆን ትልቅ ነን። ትክክል። ካንተ ጋር የሚደመረው አምላክ ነው እንጂ ወሳኙ ሚሊዮንም ብትሆን እግዚአብሔር ካንተ ጋር ከሌለ ጥቅም የለውም። በተለይ ቅድም አንተም ዝም ብለህ ነካርጋዋል አዲስ አበባ የጀመርነው ይሄ የደመቀ ያማረ ነገር ወደፊት ወደ ክልሎች እየተጋባ የሚሄድ ነገር የሚል ነገር አንስተሃልና ያሁኑ በዋናነት ንስሐ ምልጃና ምስጋና ሚል ዋና ሞቶ ነበረው። በዚህ ማቀፍ ውስጥ ነበር የተዘጋጀውና በቀጣይ በሌላ ነገር ሊቀጥል ይችላል የሚል እምነት አለ። በዚህ መልኩ ቢሄድስ ለቤተክርስቲያንም ለሀገርም ጠቃሚ የሆነ ነገር ነው ብለን ማሳት ይችላል። ካውንስል መሪዎች ይሄንን ያስቡበታል በየአስባለሁ። በአመት አንድ ጊዜ ወንጌላማኙ በአደባባይ ወጥቶ እግዚአብሔርን የሚያመስግንበትና አንድነቱን የሚጠብቅበት አንድነቱን የሚያሳይበት አምላኩን በጋራ የሚለምንበት ቀን ያስፈልገናል። ይሄን ስል አሁን ለምሳሌ በሚቀጥለውም ንስሐና እንትን ብለ ጥሪ አድርገን መውጣት አንችልም። ሌላ ርዕስ ያስፈልገናል። ግን በየጊዜው ርዕስ እየፈለገን ሳይሆን መኖር ምን ይችላል ብሔራዊ ቀን ያስፈልገናል። አንድ እምነት ወይም አንድ ባህል ጠንክሮ የሚቀጥለው የሚያስተሳስረው አንድ ባህል ሲኖረው ማከል ላይ ማሉ ሆነ ያ አው እና በቀደምለትም ጠቅላይ ሚኒስትሩ ጋር በነበረን ስብሰባ ላይ ጥያቄ ቀርቧል።
بأهل همسا لني عندي ستان مكنياتهم كان يعجيت يازن تجيك من فسق الدوسي وردبت كأنه بيتكرساني تمسرت تجبت كأنه عندنا عندك موك أنو ستاسب ود لا تهون أي تكون كساعات أنو سويتو بعدام ترانسبورت جرالس هايو بزون ناتو شكرك أتبقر يمتونو دزاك ميون ما لدى علي من السبب سببت ملوك أنا من نولبت عينت برنامج دينوران عند كالندر ميزاغاو لنيا تبلو يتساتكن منور اللبت منن بعالم كان ميلي لنيا بيتشان سلاسة ميليين سو تسبسبو ماملك سيفلك يسفلقو هالك غبا إفري هاي ما نوتوش كان دنبلا يلاجو عند بيتشان كذا بلا يكانو جالاجو إنيا غن أنا ما أدري لما نعملكو، بق أنا تحسب سبنا إخزيير لما أملك نفلق على مالنا، قم بعلام سان ده تطيق عقله، من قست دقمو هنا يفكر لنا على بياس سوالفه، إيه ميون بتريزن دقمو سنيو لما سالي، كلهم هود بيتكرسيان عملكو، سنيو كتزقة، كلهم يزقان، وانجيلنهم لما سبك يتكمنا، من دونه زاري بل اللي جيم سيتايكين يندزينو إخزيير هين صرتوا البيج، ما استلالف بق أنا ونال. عندك أتل كتفلق هي نجار، and بهراوي هنا بهراوي يتزجاجن يسفلقنا. إيه كا ما كرفهم خليل لما فوق كرما لله. تكلم سربيروي نبرون سب تشالو وزام ككل ما نسا تشاندان ده سب تشالو يبال أمسانم قديت نسا. أنت إهينن لا تكتات عمتا تاك برهوال. أنت بمتمرع وعذب بيت كريستيان. بلفوا وعمت دموس كايلات سب سب بلان إني عم تجين تنا عبرنا. بكونسل درجال لمريوش هليلوش بيتمنا توجم تجين تو تكبروا. إهينن ما السبع ستنا بريز. أنكنم، وحالا دم عرض قوم جديد، وسك تكرم سير بيرو سكي كارب درس، يدرسات الخاصة بدهونا، عندنا وش ميديا كبابي ب ينعم وندو مشيونو، سياستمرو إنسان مالنا، يفوق كره أروق تالويم دمو تجبيال هونا عينت نجار، نا، عندين دين النجاروش بينيام ككل، ديتنو، أنت سياسب كون ديتنو، إن زين اسمه جروش سمتك هونا ملاش مندنو يين. عندنا ده سوتش، بنيشر ديو سبكتها تومي مسارته بتكامله. يقول ميكا مسوي هنا نقدر بمكاو نو راسات يون ليه يقولوا ميفعل بوتنجي لهزبو مني تكمل لك زيابير كينغ دام ودفيت من هستوات أول من عدى قامت قالوا له عاسو ميكرم جن أهون لما سالي كوكا ستة كربلة تقول دلون على مول لا من ميل سؤال قبل كفتة تعرف مسوق عدل صح بومبولينو ستة كرب أدارون ميل سؤال دفن دان دام باش لا لما نزك أدارون ورو ميل لا يا بنا إيفيس غرلة توجينا ما وصلوا جالو عندنا يودا جالنا كوكا كولا شرافة ميفلك سؤال بلو على بدرو جزين دين دية تاية تعرف مسوق شرافة بيجامي إنجي كمين تكمل لو بلو بتأم مازنون دوم كنيا سيونو Kau nanda dengan saya tak kau na, berortodoks untuk muncir desilenyal, bermuslim desilenyal. Indahnya, andi differ belau, gaba wisdom orang jemput tau orang nanda gurlat orang kau binor. Ada bapa ini, terlilit masa suatu mata. Jadi ni mata marilah, lani. Betam dekha masa waki melau ni, kasau su gurlat nasa tetan ustum misal kasau. Simple no, kagurlat kata nasa sab kata bayu. Allah sab kata mibalau usunu. Lama ni min argin dzimint margin, kau betul? Di jalu, gua kasih murmal itu. Nah, sen kami silap so tak tersadap kawan. Kan, ia tak ada bet motif mending ni anak. Lewangin, ia tak mana. Kan, anak melukup. Kau urusan ruksan, kau muslim, kau ni lama fokakar, mana malah melun. Kan, lama je mereka zinor leh teh ayenu. Lama je mereka zinor abah tu cawruis aliyut. Ini anak ambil manusia leh tak kerana apa? Lama dulu dia nak reject mana raga. Bandu bukul memfasa anda netum fahamkan. Bandu bukul hubratin dinoran fahamkan. Sa ini nanti sa anda ini mendunu hubratin dinoran. Saya sahaja tak mendunu hubratin dinoran. Indino fellowship dinoran. Ayo. Selesai. Kuli gizi kerik atau yatak kosa dinoran fahamkan soal. Ayo. Semis sabab sabgan. Setelah tengyom duluniat hidal, rong negeri yang anas hidal, ayo, anda zaman dergan ni cila. Selesai, back and and anda zainat buat kan manoru, important minim minat. Nak adem dalku, dom tak lain ministru anda sabsen zeroal. Menalu asbubat dom baal bestu penal. Engkau nisalan menaman dzi mak anas nom nasa, berlakon isah cowa babal. Kem kanya angle deg musaiu, ini indahnya masa masa. Ikat telkata wala, mungkin lain mikat telu. Esok bermikat telu, mihun aku dmeritan,
በሚቀጥለው ደግሞ ምስጋና ከዛ ይነሳ ከዛ ያልቃል ሩዙ ራሱ ግን ብሔራዊ ቀን ያንድን ቀን አንድ ላይ እናመልክበት ቀን ቤተክርስቲያን የተመሰረተችበት ቀን መንፈስ ቅዱስ የወረደበት ቀን ብለን ስንሰበሰ ሩዛችንም ነው ጴንጤ የሚለውም ስያሜ ተሰጠን ከዛ የተነሳ ነው በተለይ የመንፈስ ቅዱስን ቀን እኮ ካነሳ ነው አንተም ያነሳውን ካነሳ ነው ባላምሳ የቤተክርስቲያን ውልደት የተባለበት አይደል አባቶች እኮ እንደዛ ነው የሚሉት የቤተክርስቲያን የውልደት ቀን ብለው ነው የሚያስቡትና አንዳንድ ጊዜ ነገርየው ጠንክሮ በጋራ ምን ሄድበትም ከሆነ ሌሎች በቤተክርስቲያን የሚጠሩ ከኛ ጋር አብሮ በሌላ እምነት ውስጥ ያሉ ራሱ ከኛ ጋር ይሄንን ሊካፈሉ የሚችሉበት ወደፊት ለመነጋገር ራሱ እድል የሚፈጥር አይነት ቀን ይመስለኛል ይሄ ቀን ላይ ወደ ጠቅላይ ሚኒስትር ቢሮ የነበራችሁን አንዳንድ ቆይታ አነሳለሁ እዛ መካከለ አንዳንድ ጥያቄዎች ስላሉኝ ግን ትንሽ ወደ ኋላ ልመልስህና በተለይ ቅድም ካነሳሁት ሚዲያ ጋር ተያይዞ አንዳንድ የተነሱ ነገሮች ነበሩ መርሃ ግብሩን ስናየው እኛ አባቶቻችን ነው የነበሩት ከመድረኩ ዝግጅት ጀምሮ ከዝግጅት ጀምሮ አብዛኛው ነገር ላይ ቀደም እናንተን ያመሰግንኩበት አንድ ምክንያት ይሄ ነው ሰጣችኋቸው እነሱ ናቸው የሰሩት ለኛ አባቶቻችን ናቸው ፊት ቀዳሚዎቻችን ዋጋ የከፈሉ ስተተንም በመቃወም እንደገና ቤተክርስቲያንንም ለማረም ብዙ የደከሙ ናቸው ግን ዛው ሚዲያው ላይ መካከለ ለምሳሌ ስማቸው በአግባብ አይተከስም የመንግስት ካድሬ አይነት ተደርገው አባቶቻችን ተጠቅሰዋል የብልጽግና አይነት እንደሆኑ ተጠቅሰዋል እና የሌሎች የእምነት አባቶች በዚህ መጣን ይደፈሩ እንደሆነ አላቀምና ለምን ነው እንዲህ ያለ ነገር የኛስ ዝምታ ተገቢ ነው እዚህ ጋር ለኛ አዲስ አይደለም አሁን ለምሳሌ ድሮ ኢየሱስ ከኛ ይወለዳል ብለው ይተኛሉ አብረው ይሉናል ጭለማ ቤት ካስተዋወስክ ደግሞ ምንድነው ጌታ አራት ብለው የሆነ ነገር ይሰጡና ከዛ ቡሻው ራሱ እየሮጣ ቸርች ሄደ ከዛ ከኮርኒስ ሳንቲም ይንጠባጠብ በእኛ ላይ ያልተባለ መከራችን ማጥ ነገር ነው ይሄ እስከዛሬ ከተባል ነው ያነሳ ይወረደ ትንሹ ነው ከዚህ ሲያውት ሳንቲም የለም ሲያውት እንወለዳለን የሚለው ውሸት ሰው እየሰለጠ መጣ ዝም ብለ እየዋሸው አታስፈራራው አረም ያበሉ ነገር አለ ምናም ብለ ዋሸት አትችልም መጥቶ ያየዋል ይሄን ሚዲያ ቢዋሽ የሚዲያው ክብር ነው የሚቀንሰው ከበታማኝነቱ ይቀንሳል ለኔ አሁን ንቀዋለሁ ማለት ነው ትክክል ለምን የኔ ሚዲያ አይደለም ማለት ነው ወንጌል አማኙን አይወክልም የሚዲያ አይ ጎበዝ ቢሆኑ ወንጌል አማኙ የሱ ለማድረግ መልፋት አለበት ገባ እኔ እንዲህ አይነት ሚዲያዎችን ግን ገባ አሁንኛ ተነስተን መክሰስ ተነስተን ዲማድረግ ምና ትችላልኩ ህጋይ አይደለም ግን ይሄንንኛ እናደርጉ እግዚአብሔር ይባርካቸው እንደመሰላቸው ነው ግን እኛ ዘንድ ያሉ አባቶች ደግሞ ለኛ ክብር ናቸው ገባ ያንተ አባት እንዲከበር እንደምትፈልግ የሱ አባት ማክበር አለበት ያንተ እምነት እንዲከበር አሁን እንደ ድሮ አይነት ዘመን የለም ከዚህ በኋላም እንደዛ ያልሰለጠነ ትውልድ አይደለም ያለው ገባ አሁን ዓለም አንድ ነች አሁን አሜሪካ ውስጥ ወይም የሰለጠነ የምትልበት ሀገር ስትሄድ የሌላውን እምነት እንትን ማድረግ አትችልም አንተን እስካልነካ ድረስ የመናገር መብት አለው የማምለክ መብት አለው እኛ ሀገር አሁንም ገባ የሆነ ሰው ቆርሶ የሰጠን ነው የሚመስላችሁ የዜግነት መብት ነው አንድ ሰው እኮ ከፈለገ ብልጽግናም ቢሆን መብቱ ነው አጥያት እኮ አይደለም ትክክል አይደለም እንዴ ብልጽግና መሆን አጥያት ነው የነሱን ድርጅት መደገፍ አጥያት ካልሆነ ብልጽግና መሆን አጥያት አይደለም ግን በጭራሽ የማይገናኝ ነገር አንጥቶ በመለከክ እግዚአብሔርን እንዲያዝንብን ማድረግ የለብንም እኛ ደግሞ በእኛ በኩል የሚጠበቀውን ማድረግ አለብን ብዬ አስባለሁ ገባ እንዲህ አይነት ነገሮችን ልክ አንተ እንዳደረከው ወደ ብርሃን አውጥቶ ሩንግ ነገሮችን መቃወም ይተበቀብናል መናገር አለበት ስለዚህ በትክክለኛ መንገድ መጥራት አለበት እንዴ አሁን አንዳንድ ቤተ መደፍሮቹ ቤተ መነቶች አሉ ትክክል ከዛ አንፃር ነው ማነሳለኝ ነው አዎ ብድግ ብሎ ዘርጥጦ ቢናገር ባንድ ድረሹ ነው የሚያጠፉት አሁን ይሄኛው የእምነት ወንጌል አማኙ አይሳደብም አይናገርም ድንጋይ አይወረውርም ሰብስክራይብ አታርጉ አይልም ትክክል ገባ ቢል ማጥሰው ስለዚህ በቃ ለእግዚአብሔር ነው ገባ ግን ያልተደረገ ነገር እኔ ላይ ሲለጠፍ መናገር ይገር ሮንግ አይደለም ማለት ነው ስለዚህ ሰው ብልጽግና ቢሆን መብቱ ነው አንድ ሰው ብልጽግና ስለሆነ አይደለም እኔ የምቃወመው አሁን እንትናንተና የሚባለው ሰው ብልጽግና ነው ይላል ማለት ብልጽግና ሆኖ በትክክል ካልሰራልኝ እቃወመዋለሁ ሰውየው ስራውን እኮ ነው እቃወመው ለምሳሌ እግዚአብሔር ራሱ እኮ ኃጢአትን ነው የሚጠለው ሰውየውን አይጠለው ስለዚህ ስራን ነው እንጂ ምን እቃወመው እኛ ለምን እንደው
ወንጌል አማኙን እንደዚህ ዝቅ አድርጎ ለመመልከት የሚፈልጉት ማለት ነው። አሁን ወደማይችልበት ሌቭል ነው በርግጥ ያለው ከዚህ በኋላ እግዚአብሔር ይሰጥ። ግን መሰደብም መሰደድም በስሙ መጠላትም ያለን ያለፈ ያለም እንትን የሚለን ነገር የለም ማይገጠን ነገር ያ አንድ ጊዜ መርካቶ አካባቢ የነበረን ጊዜ ትንሽ ወጣቶች ሆነን ነውና አንድ ትንሽ ስፖርት የሚሰራ ምናቀው ሰው ነው ስሙን እንዳልጠራለ ብዬ ነውና በደንብ እንትን ያለው ሰው ነው እና መርካቶ መካከለ ወንጌል እየሰበከ አስቸገሩ በዚህ በኋላ ላይ ትንሽ አቀመሰውና ጌታ ልቤን እንጂ ጄን ሰብሮ መሰላለ ነገሩ ትንሽ ጫነስ ይለውና ያው አንዳንዴ የሚፈታተን ብዙ ነገር አለ። ግን አንተ እንዳልከው የኛ ማህበረሰብ ሁሉ ነገር ለጌታ ትቶ ዝቅ ብሎ አልተጎዳንም ይሄው አያን አይደል ሁሉ የሚሰራብን በደል የሚሰራብን ግፍ በመንግስት ቢሮዎች ውስጥ የሚደረግብን ነገር ሪሳ ከጉርጋዲ ይወጣ ለአውሪ የተሰጠባቸው እኔ ራሴ ቅርብ ምስክር ነኝ ፍቼ ነበርኩ ሰላሌ ነበርኩ መቃብር ቦታ የለንም ነበር ከበብዙ ስቃይ ለመቃብር ቦታ እንኳን እንደዚህ ሁሉ እንግልቱስ ካለፈ በኋላ ይሄን ህዝብ ድጋሚ የድሮ አይነት እንትኑ ውስጥ የድሮ አይነት አስተሳሰብ አንተ ተመጃን ሰው ሰልጥኖ አለው በጣም እነዚህ ግን ምን አገባይ ነው ማለት ትክክል ያ ገባ መብቱ ነው በፖለቲካ መብቱ ነው እኔ አሁን አንድ ሰው ፖለቲካ መለካከት አሁን ቤተክርስቲያን መሪ ነኝ እኔ ቤተክርስቲያን ውስጥ እኮ መለካከቱ ፓርቲዎች አሉ እኔ እንትና ፓርቲው ነው አይደለም ማስተምረው ክርስቶስ ኢየሱስ ሞቶላችኋል ኢየሱስ መድኃኒት ነው ኢየሱስን እመኑ በኢየሱስ አንድነን እያልኩ ነው እንጂ ማውራም በአመለካከት እና የፖለቲካ አይመለከተኝ ያ ክርስቲያንን ገፍተን አንዳንድ ጊዜ መንግስትንም የጴንጤ ማረጋል ተክለም ስሩን ባለፈው ይሄን አንስቶታልና ዶክተር አብይን መደገፈው ወይ መቃወመው በእምነቱ አይደለም በሰራው ነው ኢትዮጵያንም ይመረከ ፈለገ ሙስሊሙን ከፈለገ ኦርቶዶክሱን ከፈለገ እምነት የሌለው ይምራ ግን ትክክል ካልሰራ ይሄ ነገር ልክ አይደለም ስራውን ነው መቃወመው አይደለም ከዛ በኋላ ደግሞ ምርጫ የሚባል ጉዳይ አለ ሞዶ ቆነ መርጧል ማለት ቆነ አልመርጥ ይሄ እጅ ላይ ያለ ነገር እጅ ላይ ያለ ጉዳይ ግን አንድም ቤተ እምነት እየገፉ እንት ላይ ማስተካከክ ጥሩ አይደለም ማለት ከዚህ በፊት የነበረውን መንግስት ቁኛ ኦርቶዶክስ ነው ብያል አቅም ነው ሙስሊም ነው ብያል አቅም ከቤተ እምነት ለጥፈው አላቅም ማለት ነው መንግስት ነው በር አሁንም ያለው እንደዛ ነው ያ ይሄንን በተለይ አንተማ ሆነ አስተዋል ጠቅላይ ሚኒስትር ቢሮ የነበረውን ነገር እሳቸውም ከተለያዩ ማህበረሰቦች ጋር ውይይት ያረጉ ነበር ከአማራ ክልል ከኦሮሚያ ካፋር ከደቡብ ከተለያየ እና ደግሞ ከቤተ እምነቶች ጋር ደግሞ ከኢትዮጵያ ኦርቶዶክስ በኋላ ከወንጌላውያን አሁን ደግሞ ቅርብ ቀን ከኢትዮጵያ እስልምና እምነት ተከታዮች ጋር ደግሞ ውይይት አርገው ነበር ይሄንን ሐሳብ በተለይ ከእስልምና እምነት ተከታዮች ጋር አደረጉት ውይይት ለወንጌላውያኑ የጴንጤ መንግስት የለም ብያቸዋለሁ ለእናንተ ደግሞ የሙስሊም መንግስት የለም ብለው አንስተው ነበር እዛ መካከል ደስ ያለኝ ነገር የተናገሩት እሳቸው ሶስታችሁንም ሳወያይ ሶስታችሁም እንደተበደላችሁ ትናገራላችሁ ስለዚህ ሶስታችሁ የምትበደሉ ከሆነ የሃይማኖት መንግስት የለም ማለት ነው የሚል ነገር አንስተዋል ግን እስቲ የተነሱ ሐሳቦች ላይ መጣበታለሁ ድባቡን ግን ብትነግረኝ ደስ ይለኛል ምክንያቱም እኛ ውይይቶቹን ያየናቸው በቴሌቪዥን መስኮት ነው ስላልተገኘን እናንተ ውስጥ ስለነበራችሁ አጠቃላይ የነበረው ነገር ከሳቸው ጋር የነበራችሁ ውይይት ብዙ ጥያቄዎችን ስለሆነ ይዛችሁ ሄዳችሁት ወንጌል አማኙን ወክላችሁ እንዴት ነበር የነበራችሁ ጊዜ? የነበረው ጊዜ በጣም ደስ ይላል። ከምንም በላይ ደስ ያለኝ ማንኛውም መንግስት እንደዚህ አይነት እድል ሰጥቶ አያውቅም። ሁሉት ለመናገር ጥሩ ነገር ጥሩ ማለት ስላለበት ያ ቴንክ ዩ ምክንያቱም እድል ሰጥተው ጊዜ ሰጥቶ አንድ መንግስት ቁጭ ብሎ እስቲ ልስማ ካለ እኔ ትልቅ አክብሮት አለኝ እና ጠቅላይ ሚኒስትር አብይ ያደረጉት ነገር በጣም ማመስገን አለብን ማለት ነው። ተጠቅመንበታል አልተጠቀምንበትም ግን የኛ ጉዳይ የኛ ጉዳይ ግን የሚገባ ጥያቄ ነው የጠየቀነው ትክክለኛ ሰዓቱን ተጠቅመና አንድ አንድ ጊዜ ዝም ብለ አሰስገሰስን ስናወራ እድል አግኝተ ለመንግስት ሀዘንን መናገር የምትችልበት ተቃውሞውን መናገር የምትችልበት ድጋፍህን መናገር የምትችልበት ታይም ነው ዝም ብሎ ደግሞ ጊዜውን ያባከንበትም ሁኔታዎች አሉ የተጠቀምንበትም ሁኔታዎች አሉ ጥሩ የሚመለከተን እና ያወራንበት አለ ሁል ጊዜ እንዲህ አይነት ጊዜ ላይ በትክክለኛ ግን ድባቡ ደስ ይላል ምክንያቱም
لاني مالتي لاني ستيلس ما كالي ناندسو أكبروني على مالتنا إن كان تكلم مينستر كابلي ما يسمعني سوني يعني يعني بركسو مالتنا شارتشين تكلم الله يوانجيل أمانيون ما أني سموال سلزي إزلمنا ما أني سموال تذكر مبي أرثوذكسن تنشية شالل بيجسوالو كذب فيت قبل قدمت أمنة سلنا برج كمان قستات قا كرب هونات سراس لنا برا إنجي ما نسبسبوني قال من سبب تبي يا سبب شو ما نسمعه يكلا لا رلم يتزوج شرط شالون بلنا كربنال من ديانة مغوية الدل سلسة توم دوم بتعمدر جي نمسكين كهولة توم يا مانو تقامات جارو تنوية تتمل كتشوالو تيا كيو تشاول كندنيا كربوال ليلو شو ما سوتشن أنشر عشروال الناس مككل تيا كي بتعم تنكر يا لقدوش كمان سات باش عجرجن لساتشوم دعاء لمارك ويمس ألوث لمارك بيا مانو تاشي تنا جروت ساتشونم كمان مسكين قال بزو يتناقروا تناقر على هني من الوقت لأن صار لي فلكوت ينكنيا جا كان ينياسل جديد نانتا ينيانو كلاش وانجلا ما يوتشر مالتينو ينبرات شوت فيديو لما ملكت مكرلو تكيت مسكانو تشتشلو ساتشو لينيا لاربوت ممكن ياتون بتالي هي كذي باواش كم قوقع ما تشينجا تيايزو كمريت كا كرب جزي تيايزو يتدرب رجوان دان نقروا تشنان ساتشو يا ما مسكن قدر لكن عندنا زانيو شو بزوجة تدرج ويا على السبب لما عندناو ينيا ميقولوا مكوز ياك إيه عندناو ليش بزامت أن يا مسكنو بزامت أن كمنجس قويم كساتشوم قا ترو غنونة يا الله شو يزي منجس تبلو أي وقت سنبال جزي أي بالومهم ليلا سب يا الله شو إنيا بزامت أنم صارنا مسكن እንጸልይ ሎታለንም ሳንል ይወጣን ባግባቡ ጥያቄዎቻችንን አቀርበን ሰራዎቻችንን እየሰራን ባልንበት ለምንድን ነው የኛ ነገር የሚከረው በርግጥ እሳቸው ምስጋና አሳንሷል እና ምስጋና ብዙ አያስፈልግም ወደ ፖይንት ግቡ ስለተባለ አንዳንዶች እንደውም እርሶ ቢከለክሉም ይሄን እናመሰግናለን አሩ እንዳልኩ በዚህ መንግስት ነው ሃይማኖት እንደ ሃይማኖት የተቆጠረ ነው እኛ ከዚህ በፊት በየጊዜው ነው ክላሴራችንን ያደረዘን ምናምን ምናምን ምን ነው ማለት በአዋጅ እንደ አንድ እኛ ብቻ አይደለንም እስልምናውም በዚህኛው ጊዜ ነው እንደ አንድ ሃይማኖት የተቆጠረው የኢትዮጵያ ሃይማኖት ከዚህ ፊት የኢትዮጵያ ሃይማኖት ኦርቶዶክስ ብቻ ነበር ያ ነበር አሁን ግን በአዋጅ ስለዚህ በዚህ ጉዳይ አመስግነዋል የኛ ሌላው የተለየ ፌቨርም ብቻ አይደለም እኮ ግን እውነት ለመናገር ፌቨር ብቻ አይደለም ይሄ ዚህ መብታችን ነው ግን አንዳንድ ጊዜ ያንተ ነው መብት ደግሞ የሚከለክል ጊዜ አለ የሚሰጥ ጊዜ አለ የኔ ነው አሁን ምንም መሬት ማግኘት ትልቅ ይሹ አይደለም አይደለም ይሄም ምለ ከሌላ አንጻር አይደለም ምለ ለአንድ ቤተምን ከተደረገ ለኛ መደረጉ ምንም ትልቅ ይሹ አይደለም ኩል ስኮን አድራስ በዜግነት ያለ ምንም አይነት ትልቅ እንትና ተሰጥቶት ሊቆጠር የሚገባ አይደለም ግን ማመስገን ግን የተከለከልኩትን መብቴን እስከዛሬ ያልተሰጠኝን የኔው የሆነ ነገር ስለተሰጠኝ ቴንክ ዩ ማለት አለብን ምን ማለት መሰለ ተደርጎልህ ሳይያቅ ድንገት የሆነ ነገር ሲደረግልህ ከመንግስቱ ገን ስለሆነ ነው ምናምን ይላል ሰው ከባይ ግን አይደለም የዜግነት መብት ነው የተደረገው እሺ ሙስሊሙ መስቀል አደባባይ ወጥቶ አከበረ ከመንግስቱ ገን ስለሆነ ብልጽግና ስለሆነ አይደለም ይሄ አሁን በመንግስት ሳይድ ምንድነው ሁሉም ሰው እኩል ዜጋ ነው ማለት ነው በዛም ራሱ የተነገረው አንዱ ንግግር ምንድነው መንግስት ሁሉንም እንደ ዜጋ ነው የሚያገለግለው በቃ እንዴው ከካቶሊኮን ከጆባው ከመናምን የሚመለከት ነገር የለም ቀጥታ እንደሚመለከት በዜግነት እንደሚመለከት ይደረጋል ማለት ነው ስለዚህ ሰዎች ግን ቶሎ ብሎ ለመፈረጅ የሆነ ነገር መናምን ለማድረግ ያስባሉ ምንም ተቀባይነት የማይኖረው ጉዳይ ነው በተለይ እሳቸው ያነሱት ጉዳይ አለ እኔ አሁን ባነሳው ደስ የሚለኝ ነገር እሳቸው የሚያመሩበት ነገር በተለይ እዚህ አሁን መሬት ተዝስላለኝ ነው ከመሬት ጋር ተያይዞ የተወሰኑ ድልደላዎች ለሁሉም ሃይማኖት ያደረግን ነው ለእናንተ በሚገባችሁ መጠን ለመስጠት እየሞከርን ነው ምንችለውን ለማድረግ እየሞከርን ነው ብለዋል ግን እሳቸው የሚያመኑት ነገር ከሚገባችሁ ግን እስካሁን 2% ነው ብለዋል ቃል በቃል ራሳቸው እና ይሄ ምን ያህል ገና
እንትን እንዳልሆነ ያሳያል ከዚህ ጋር ግን ያነሱት ነገር ነበር የሳቸው ጥያቄ እኔ እኛ አድሬስ እናረጋው ይሆን ይቻል ይሆን አላቀም ግን ባነሳው በተለይ ቦታዎችን እንሰጥና ለግንባታዎች ቶሎ አትጨርሱትም የሚል ነገር አንስተዋል በጋራ ግን ቢሆን ቶሎ ጨርሶ የከተማ እድገት ተከትሎ ከመሄድ አንጻር ያስችላል የሚል ይመስለኛል የሳቸው ጥያቄ እኔ በሰሞኑ ሩዋንዳ አንድ ከተማን ለመመልከት ድል ነበረኝና የከተማው እድገትና የቤተክርስቲያናቶቹም ሌሎቹም እድገት እኩል ነው ንጽህናውም ሁሉም ነገር የከተማውን ስታንዳርድ ያጠበቀ ነው ከድምጽ ብክለትም ጋር ተያይዞ ሳውንድ ፕሩፍ ነው ቤተክርስቲያኖቻቸው ገብቼ ስመለከት የሁሉም ሃይማኖቶች ደረጃውን ይጠብቆ ከከተማ እድገት ጋር ይሄደ ነውና እኛ ጋር ይሄንን ጉዳይ ማስፈጸም ማንችለው ከምን አንገል ነው ምን ማለት ነው በጋራ መገንባት ማንችለው ለምሳሌ አንተ መትመራት ቤተ እምነት አለች ያንተን እኛ ሁላችን ሆ ብለን መተን መገንባትና ባጭር ጊዜ ደግሞ ውበት ያላት ቤተ እምነት ማናየው ሌላ ሰው ደግሞ ሚመራት አጥቢያ ቤተክርስቲያን አለች ወይ ደግሞ በመካኒሱስ ወይ በሙሎንጌ ተጀምረው ያሉ ቤተክርስቲያኖችን ሆ ብለን መጨረስ ማንችለው በጋራ መገንባት ማንችለው ከምን አንገል ነው ነገሮች የሚዘገዩት የሚለው ለማንሳት እኔ አሁን ዘገየ የሚለውን ብዙ አላወቅኩ ግን እዛ ቦታ ተነስቶ አይቻለሁ ግን እንኳን አሁን እኔ ባሁን ባልን አሁን መሬት የተሰጣቸው በሙሉ በነገር ያለቀላቸው ውስናቸው አሁን ተሰጥቷል ተባለ ለምሳሌ የኛ 3 አመት አልፎታል እስካሁን አልተረካከቡ ተጨቃጨቅን ተሰጥቷል እንደሚባል ነው የሚወራው አጥረን ቁጭ አርገናል ግን አላለቀም ካርታጅ አልገባም ኒውክሬሽን አንተ ታቃለህ አልገባም ዘጻት ቸርች አልገባም ገና በየቀኑ ቀበሌን ቆማል አሁን መንግስትን እኮ ምናመሰግነው ሰጥቶ አልቋል እጃችን ገብቷል ብለን አይደለም ግን አትሊስት ፕሮሚሲንግ ነው ተስፋ አለው በሚል አዎ ተሰጥቷል በካቢኔት ተወስኗል እታች ያለውን ነገር ለማስፈጸም በጣም ከባድ ነው የሚገርም እንደ ሃይማኖት አባታየውም አይ ዶንት ኖ ሜቢ የኛ ኮትና ምናምን ልብስን ስለምንሄድ ሊሆን ይችላል እታች ያሉ ሳቦታች ከባድ ነው በጣም ይሄው 3 አመት እንዴት ይፈጃል የሌላ ቤተ እምነት እንደዛ ይፈጃል አይፈጅም አንድ ቀን ነው የሚፈጽሙ ተወብሎ ነው ጉልበትም ይጠቀማል ኃይልም ይጠቀማል ንግግርም ይጠቀማል እንደገና ደግሞ አሰራርም ሊኖር ይችላል አዩ አሁን እኔ ቶሎ ጨርስ ብባል እጄ ሳይገባ መጨረስ አልችልም የካውንስሉ ዘመን የለው አላለቀም አገኘኝ ተወስኖልናል መሬቱን አንዳንዶቻችን ሄደን አጥረናል በዝም ብለንማ ያጠረናልን ምክንያቱም ካቢኔው ሱኖታል እዛ ግን እንደዚህ በታችኛው መንቁር ውስጥ ያሉ አታገኛቸው ስብሰባ ነው አሁን እኛ ክፍለ ከተማ በየቀኑ ስብሰባ አሁን ስሙን ለመጥራት ስለማልፈልግ ነው በኋላ መከራ ላይ ላይ ገብቷል ከዛ ውጪ አሁን የተሰጣቸው ቸርቾች ውስጥ ቶሎ አልገነቡም ብዬ ያሰብኳቸው የለም ግን የድሮቹ ምናልባት እየሰሩ ያሉ ቀስ እያሉ እየታገሉ ያሉ እንደሚባለው ፋይናንስ ከሰው እየሰበሰብክ ነው የኛ ብቻ አይደለም እኔ የኦርቶዶክስንም ቸርች ያለው በረጅም ጊዜ ቀስ በቀስ ነው እየተሰሩ የሚመጡት በእርግጥ የነሱ ትልቅ ካቴድራል ነው የሚሰሩት ከኛ ጋር እንትን የሚል አይደለም ግን ቢሆንም ስሩ ፕሮሰስ ነው የሚሰሩ የሚያርገው ያው ከዛ ውጪ አሁን ለምሳሌ እኔን ስራ በትለኝ አሁን ሩዋንዳ ያልከው ሀገር ቤተክርስቲያኖች ያለቀረጥ የሚያስገቡት ብዙ ነገር አለ ያው በቀላሉ ወንበር ታስገባለ ስለዚህ ከተማውን ስታንዳርድ የመጠነ እንትን ታደርጋለ እኛ ግን አንድ ካሜራ ለማስገባት ስቃይ ነው ይሄው እነዚህ በቀረጠ በዛውም ያንተ ከተቻለ ትምጥዬ የቸርች ማይክ ይዘስገባ ኤርፖርት ላይ በደንብ ነው የምትሰቃየው ደብዳቤ አንጠተሽ አትባልም በጣም አላቀም ወደፊት ደግሞ ፕሮሰስ ይኖረዋል ይሄ ነገር ይስተካከላል ብያስባለሁ እኔ አንቀረጥ አይደለም ግን አትሊስት ለህዝብ አገልግሎት ለመንፈሳዊ አገልግሎት ምንድነው ይሆነ ግምቱስ መግባት አለበት አይደል ትክክል መድኃኒትና የንግድ ቃ እኩል አትቀርጥም መጽሐፍ እናንተን እኩል መሆን የለበትም ብያስባለሁ ለንግድ የሚመጣና ለህዝብ ጥቅም የሚመጣ እኩል ስለዚህ ሆቴል ቤት እኮ አይቀርጡ ሆቴል ቤት ወንበር ሚል ትክክል የሆቴል ቤት ወንበር ሲስመጣ አይቀርጥም መኪና ሲስመጣ አይቀርጥም በርግጥ አስተ ይሄ አሁን አንዳንዴ እናንተ ብዙ ስሉ ናችሁ ቸርች ብዙ ስል ይሄንን አሰራር መወሰን ያለበት ራሱ መንግስት ነው እኔ አይደለሁም ቁጥጥር ቴክኒኩን መወሰነው ስለዚህ ቴክኒኩ ተወስኖ በተወሰነ መንገድ ስታንዳርድ የጠበቀ ፎቅ ትጠብቅብኛለህ ስታንዳርድ የጠበቀ ቤተክርስቲያን ትጠብቅብኛለህ አንድ ፌሮ ማምጣት አልችልም አገኘኝ ትክክል ይሄን ትክክለኛ
ملكت نو اندوم وده منغستم درسو اندوم يزاك ان متيك نبربت بيي ما سبو هي نبر عندو غدا يا او سايتيك نو يطا نو انيانم نصا تاوتو نبر غرتوال اني اهو انقرط ادلم يسغغبنت ادلم غيني كنا ات ليست سنقرط كاغمن ساتو اغلغلوت كاغمتاو يوم تكل لتقم نو ويمتاو ايين دمو يقططر انتن راسو متونو ممدب علبت مال كذا وجي دمو لمن سننغلاتالن ኤርፖርት ላይ ከባ ይያዛል ከዛ ያደረበት ተባላል አራት ቀን ራሳቸው በአንድ ቀን መጨረስ የሚችሉት አምስት ቀን አሳድሩ አምስት ቀን ተከፍላል ስለዚህ እንዲህ አይነት እንግልቶች መስተካከል አለባቸው እነሱ ግን ቢስተካከሉ ፈጥነን ከከተማ ጋር የምንደርሰው ነገር ይሆናል ቆንጆ ነገር ተሰራል እንጂ አሁን በፕላስቲክ ወንበር ለምን ህዝቡ ቁጭ ይላል በጣም በጥሩ ወንበር አስገባሉ ያ በጥሩ ነገር ሎ ሆቴል ቤት የሚፈቀዱ ቢፈቀዱ በጣም ቀያርጊ አሳብደው ነበር ነው እዛ መካከለ ከተነሳው ነገር አንዱ በተለየ መድረክ አገልግሎት ላይ እሳቸውም የተናገሩት ነገር ነበር ምናልባት የመስቀል አደባባዩንም ተመለሰን እዚህ ጋር እናነሳው እንችላለን ከመንግስት ተቋማት የተወከለ ክብር እንግዳል ነበርም ቀዳሜ ውድለት የነበረው መራ ግብር ላይ አብዛኛዎቹ መድረክ ላይ ንግግር ያደረጉትም ጸሎቱንም የመር ሁሉ መንፈሳዊ አባቶቻችን ብቻ ናቸው ምናልባት ጠቅላይ ሚኒስትር ቢሮ ጋር ከነበራችሁ ስብሰባ ውስጥ አንድ እሳቸውም ሲናገሩ የሰማሁት ነገር መድረኮቻችሁ የተከበሩ ናቸውና ለእንደኛ አይነት ሰዎች አታርጉት እናንተ የተቀባችሁት ብቻ ናችሁ የሚመለከታችሁ የሚል ነገር ባክብሮት የተናገሩት ነገር ነበር እኔ ሞልጄ ወስጃለሁና ከዛ አንግል ሊሆን ይችላል የሁዱም እንደዛ የሆነው ብለታ ምን አለ ወይስ አው ከዛ ማንግል ነው ከዛ ማንግልም ባይሆንም ደግሞ ትክክል ነው ሳጫሉት ለምን አሁን የመጣ ባለ ስልጣን ሁሉ ምንም ፖል የቤተክርስቲያን የቤተምነት መድረክ ላይ ፖለቲካ ያሳብን ማንጸባረቅ አለበት በያላ ግን እንኳን አደረሳችሁ እንኳን ደስ አላችሁ ቢል ደግሞ ችግር የለውም መጥፎ ነው በያላ ማለት አሁን መሪ ነው መጽሐፍ ቅዱስም ያዛል አይደል መከበር የሚገባውን እናከብራለን ተከብርበት አንዱ መንገድ እንዴ አይነቱ ስለሆነ ግን እንኳን አደረሳችሁ ምናም ምናም ቢል እንደዚህ አይነቱ ቆንጆ ነው በያስባለ ያ ማለት ግን ፖለቲካዊ እንትኑን እዛ ላይ ማንጸባረቅ ተገቢ ባልሆነ መልኩ ያ ዛሬ እንግዲህ ቆይታ እናደርገው በእነዚህ በሁለት ቀናቶች ላይ አስመልክቶ ነው ምክንያቱም አንዳንድ ነገሮች ካለፉም በኋላ አልፉም ስሜታቸው ይዘው ይቆያልና የባሉ ስሜት ገዛን ገና ትንሽ ወር ሁሉ ዝም ብሎ እየተደሰተን ብንቆይ ጥሩ ይሆናል ምክንያቱም በረጅም ጊዜ ውስጥ ያገኘ ነው ደስ የሚል ነገር ስለሆነ በተለይ ከዚህ ጋር እንደውም አሁን ስላስተዋወስከኝ ባነሳው ደስ ይለኛል እኔ አጋጣሚ ነው ብዬ አሉማል ወስደው ምክንያቱም መንፈሳዊ ሰዎች ስለሆነ እኔ በዚህ በጣም አምናለሁ ከዚህ የሚታየው ሁሉ ከማይታየው ስለሚል ቅዱስ መጽሐፍ በመለኮታዊ ዓለም ግንኙነት የሆነ ነው ብዬ የማምነው አንዱ ነገር ቅዳሜ ለታ የወንድማችን የዘማሪ ይድኔ ልዩ መርሃ ግብር ነበር በሚሊኒየም አዳራሽ በጣም ልዩ መርሃ ግብር አልቆ ሁሉ የከተማውን መንገዶች ሁሉ በወንጌልና በዝማሬ የዳሰሰ ሁድለት ደግሞ ይሄ በዓል ነበር እና የነዚህ በዓሎታች ሁለቱ ጥምረት ራሱ የፈጠረው ሌላ ነገር አለና እኔ ከበእግዚአብሔር የታቀደ ብዬ ወስጃለሁ ይሄ ግን በቀጣይ ራሱ ቢታሰብበት ተገቢ አይመስልህም ወይ ለምን ከዚህ በፊት እናንተ ስታዘጋጁ ስቴዲየም የነበረ ጊዜ ስቴዲየም ሁድ ተደርጎ ቀዳሚ ለወጣቶቹ ጊዮን ሆቴል የነበረ ልዩ ዝግጅት ነበር እና በቀጣይ ቢታሰብበት ባጋጣሚ ስለመጣ ለላንሳው በጣም ጥሩ ሐሳብ ነው የዝማሬ ምሽት ተደርጎ ከዛ ደግሞ በማግስቱ ወደ ዋናው ባል ወደፊት ሲደረግ ነው ተለኝ ወደፊት ቢደረግ በጣም ጥሩ ነው የይርኒ ፕሮግራም ላይ ራሱ የነበረው መንፈስና ድባብ በጣም በጣም ድንቅ ነው ኮንሰርት እንደ ኮንሰርት አይደለም እኔ ተካፈልኩት የሚያለቅሱዎች ነበሩ የእግዚአብሔር መገኘት ነበር እግዚአብሔርን አመልከናል በጣም በጣም ክብሩን ለእግዚአብሔር የሰጠንበት ጊዜ ነው ከዛ ውጪ እሱ ምንድነው የጠቀመው ነገ ደሞ እዛ እንገናኝ እንድትል ህዝቡ ለመሰብሰብ ይዝላል ትክክል በጣም ትክክል በጣም ወጣቱ በሙሉ እግዚአብሔርን ይሁሉ ወጣት በቃ እግዚአብሔርን የተራበ አምልኮ የተራበ እንደሆነ ታያለ እና ነገ ቄስም መተው ነበር ፓስተር ጻድቁም እዛ ኮንሰርት ላይ መተው ነበርና ህዝቡንም ኢንቫይት አድርገዋል እና ልክና አሁን አንተ እንዳልከው ወጣትን ያማከለ ደግሞ አንድ ፕሮግራም ቢኖር አብሮ ተገናኝቶ አብሮ ጎን ለጎን ቢኖር የተሻለ ሐሳብ ነው እንግዲህ ድሉን ካገኘን እኛም ለካውንስል መሪዎቻችን እናቀርባለን ያው መሪዎቻችን እንላለን እንጂ መሪዎቻችን ያው እዚህ ያሉበት ሁኔታ ምናልባት ስለ ሚዲያ አንድ
አንዳንድ ነገሮች ላንሳልና ብዙ እንዳልይዘ ልጨርስ በተለይ ከዚህ ሚዲያ ላይ ከሚደረጉ እንቅስቃሴዎች ሚዲያ ላይ ካሉ ንግግሮች አንዳንድ ጊዜ እኛ በመንገዱም سنልፍ በአደባባዩ ሁሉ ስፖርት ሲኖር ብዙ ድምጻቸው የማይሰማ ሌሎች ለምሳሌ የስልምና እምነት ተከታዮች በዓል ሲያከብሩ ወይ አፍጥር ስራ ሲያረጉ ሌላም ነገር ሩጫ ቢኖር እንደ የሀገራችን መከላከያ አይነት ዝግጅት ቢያቀርብ ሌሎች ብዙ ሜዳው ላይ አደባባዩ ላይ በየእሁዱ ዝግጅቶች አሉ ቀደም ደው ስፖርቶችም አሉ ብዙ አክቲቪቲ አለ እዛ ጋር የኛ ትንሽ አክቲቪቲ ወይ መንቅስቃሴ ሲኖር ግን ሁሌ ድምጻቸው የሚሰማ ሚዲያዎች አሉ እና ይመችኖ ይሄ ለድጋፍ ነው ለተቃውሞ ለተቃውሞ ማለት ነው ለድጋፍ ቢነሱልን ደስ የሚለን እና መችኖ ይሄ የሳጣ ገባው ይቆሞ መችኖ ስለ ሰላም ማለት ስለ መከባበር አንዳችን ስለሌላችን ፍቅር መችኖ የሚጀምረው መችኖ የሚቆሙ እንዴ አይነት አሉታዊ ነገሮች እሱን እናሳ አዎ እኔ የውጪዎቹ ብዙ ያሳስበኝ መጀመሪያ ግን ሰድቦ ለሰዳብ የሚባላል ውስጥህን ስለማቅ ድካሜን ስለምታቅ አንተ አሳልፈ ከሰጠኝ ብዙ እግረምባቸዋለሁ ፌስቡክ ላይ መጻፉ ካልቀረሰው ወንጌል እንዴት አይጽፍ ጥሩ ነገር እንዴት አይጽፍ ዘላለም ጭለማ የሚጽፉ ሰዎች አሉ አዩ ከውስጥህ እነዚህ ሰዎች ናቸው ድካማችንን ዘብ ለወንድሙ መምከር እየቻለ አደባባይ ነው እንትን ላይ ይላል ማለት ነው አይ ምን ይባላል በኦርቶዶክስ የቄስና የሳሙና ቆሻሻ ይሉም ይላሉ ገባ እና ኢቭን ደካማም ቢሆን ያ ካህን ከእግዚአብሔር የተቀበለው ክህነት ስልጣን ስላለ አንተን መፍታት መባረክ ይችላል ድካምም ቢኖርበት እንደ ቆሻሻ አድርጋ ማዋረድ መጥፎ ነገር መናገር የለብም አለ ኡስታዙ ዘቻቸውን ያከብራሉ እኛ ጋር ትላንትና የጥምቀቱ ውሃው ራሱ ያልደረቀ ርግፍርግፍ አርጎ ይወድረ ይመጣል እና አንድ ቀን አንድ እግዚአብሔር ሰው ጋር ስናወራ ምን አለኝ መሰለኝ የሚመክር ስለ ቤተክርስቲያን መስረታ ይመክራል ስለ ቤተክርስቲያን አመራር ይመክራል እኔን እንዴት ይመክረኛል 20 30 አመት ቤተክርስቲያን መርቼ እሱ ትላንትና ጌታን ተቀብሎ እንዴ ትንሽ እንኳን ገብቷል አይደል ምን አለኝ ዋና ከማይችል ሰው ዋና ከተማርከ ውጤት ምንድነው መስመጥ ነው መስመጥ የታወቀ እና የኛ ራሱ መጀመሪያ ሚዲያችንን የኛ አፕሪሺየሽንን መልካም ጎንን ነቀፋን ደሞ ስናቀርብ ስድብ አይደለም አሁን አይቻለሁ ነው ካውንስሉን የነሳ ፕሮግራም መውጣት እንዲዚሁ ሎንጌል እንትን ማድረግ ነው ምንም የማይከናይ ነገር ምን ነገር እንዴት ንሳን ተቀውማለ በቃ ሱስ ካልሆነብህ በስተቀር እውነት ነው ገባ ስለዚህ አንተ ያላከበርከው ምንድነው ባለቤቱ ያላከበረው አሞሊ ነው የሚባለው ባለዳ ይቀበለው ስለዚህ እኛ መከበር አለብን መሪዎችን አንተ ማክበር አለብህ ያንዳንድ አገሮች ጥንካሬ ሊደራቸውን ማክበር ነው ሊደራቸው ጉርለት ስለሌለው አይደለም ኢየሱስ ክርስቶስ መጥቶ እኮ አይመራንም ከዚህ በኋላ እኔ ነኝ የምመራው ትክክል አንተ ነህ የምትመራው ያኛው ነው የሚመራው ከነ ጉርለት የተቀበለኝ እኔ እናሻሽል ማለት አለብህ ስለዚህ እኛ ከዛ በኋላ እኛ እዚህ ጋር ስትሮንግ ስንሆን ውጪው ዘንድ መከበር ውጭ ዘንድ መፈራ ወደ ውጭ ፋይት ማድረግ ይጀምራሉ አሁን ውስጥ ያለውንም ቲክቶከር አልጨረሰም እኛ ውስጥ ወንጌላ ማኝ ነው ያለው ትክክል ምንም አይነት ውቀት የሌለው ሰው ብድግ ብሎ ጋር ቶሎሳ ላይ አስተያየት ሊሰጥ ይችላል አንድ ቀን ወንጌል ያልሰበከ ሰው በስመ ትምህርት ማለት ነው ተመርቋል የሆነ ቦታ ምን አንድ ዲግሪ ይጭኗል የሆነ ኮርስ ወስዷል ምናምን ምናምን እንደዛ ገባ እንደዛ አይነት ነገሮች አሉና እንደዚህ አይነት ነገሮችኛ ጋር ሲፈወሱ ወደዛኛው መሄድ እንችላለን ግን ከውጭ ዓለም ብትሰድበን ምንም ክብራችን ስለሆነ እንደም ያልካቸው ሚዲያዎች ስለነቀፉን ምንም የሚጨምሩልኝ የለም የሚቀንሱልኝ ነገር ትክክል እንደም ሹመት ነው በጣም ግን አንተ ግን ከሰደብከኝ ይከብደኛል በጣም በጣም ገባረ ያ ያ ዋና ነገር ስታነሳ የሆነ ነገር አስተዋወስከኝ ትንሽ ፈገግ ብንል ብዬ ነው አንድ ጊዜ ዋና ለማወኘት እዚ ምጣቀው ቦሌ አካባቢ ያለ አንድ ቦታ ገባንና አንድ ምናቀው ሰው የኛም አገልጋይ ሆኖ ወዳጃችን ሰዎችን ያስተምራል ዳርጋ ቆሞ እንዲ ነው ማመን ነው ዲዘርጋጉ ምናምን ይያለ ያወራልና ተገባ ሰላም ምናምን ተባባልን ደስ አለ ቆይ መጣን ምናምን አለውና አስተካክለ ልብስ ምናምን ወሃ ረጫጭተን መጣን እና ኒድ አለ አይ ቆይ እናንተ ደርሳችሁ ነው አለ እዛ እሺ ብለን ያ አንድ ሁለት ደርሰን መጣንና አሁንም ያስተማረ ነው ኦኬ
مزرقات نو يلال إج إجرنتي نو يلا ياران بولا إني ليش سلام إني قال كلام بالبيتي لما تبقي نعندي سايشل أستمر سايشل ياستمر أجنو ما يشرش أجنو ما تبقي نو ما تسمعه نان تستانا سالينو بيتله تيك توك نعري ميديا نعكر تستانا سا عند نعكر لانا ساله فلقينو عندنا كذي يا ميسة تو تشلوش جدلا من ملكة فلقينو نان تا هون قانصلو مكاكل لما جبرت يهداش شو بس يالله نعكر على رجيم بخلو نعكر له ولا أجنو ما عندنا ملكة كتيلا نو باندات بيا مكاني يالله نسويش يتلاقينو ملكة كتاش بيا من الله بمسار تعيونو نعكرش له ولا أجنو بعارا من نامنا شوالو نسويك جناجنا كذا باش أجر عندنا كذي مدرك دمو تكابب بلا الله شو لما سالي أنتن عندنا مدركوش لين نهالن كذا يتنسى عندنا نسويش لما درنا زامي جينيو يميل نعكر يانا سالو وسوم بشار اللهم ليروش سويش دمو ميانا صوت نعكر الله عندنا نسويش يلالو يهونا ميتة جوتون سو على السومة دكلات تجيني لالو ياو سو دمو ميستمرو وياو سو بمنورو بلي لا سو قادمو عبرو خبرة تدرك كارو إيه هيبوكرات من لو هي خلت عينت إن يالله عينت نجار يتبارا يتشالنا النزيم نجارو اشتاع الله هو ديتنا وميل نجار لانسان إيه ميجر ما بتأمل من يودي يا كيو جينا هون جيزي وارلم عرفت عمل لزوالو إيش ما هون زاري مجابيت نو ميانس يتسجد جو بتألو نجار بتأمل يتوبيا بيت كريستيانوس ميدن كين نجار يالله يوشت ما وشعشت أول مسألة وشعت هالجونو بزوجو بتمرتو عنا من بلاو عند سو بتمرت استكعت قطال تمرت هذا اللي ماله بودن بودن تينات لما تزي بدفرت عند من تقال لما سالى النسو ما هو بزوج تمرت أمريكا يا اللي سو قال عون نقرأ ديتيلز لما ليت النزي ميك أول مسويج كز ياسو سيعقل الجلاجو تعالى ويزاتشر شو سيعقل الجلو تعالى قبل كذي مميدو بفسوم أنثى النت كهونة أيوه من دونه أم بيتوا بيت كريستيانوس إيه ستاتنو إيسينشال إنها نن إيسينشال مي بالتيولوجيال عسمرة ولن كذي هي ستاتنو كلي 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 ستاتناجو تابلو ببيت كريستيان درجة ثنا قريمان أنتسو هنا لليش ميتوا بيت كريستيان ساتل بوسط تواكين نت أنتنا ستاتنو أنتنا عندا تيت أنتنا عهيدو منا من مي بال كلير يهونا نجار يتسمر مسمار جل ميتوا بيوست جبا أول مسألة قاسية تجاوتنه مسمار كليلة عندتو وتشو طول تلينيال بالتسمر ربط غوداي وتشينو وستنو مبابل أنجيل غول بليلة بغودا غولنا وتشينو ماله أنجيل تمالك لك النزيه سوتش كاميري كامي ميتوا كونا تكبين نتلاقي يا غير غلال من نصوبه إثيوبيا وغنسيون إثيوبيا شلون وغنسيون يا إثيوبيا قلتها بفتصم بفتصم أنا هون ندوم عند دوتشون من بيجالو هون أمريكا هاجر وين إدمي ليوني شلال متكبرو وين غنزب ليوني شلال وين تكمل ليوني شلال أستاذ ما بلات كوريا يجوا كان النسو عبرو يسبب السبارة النسو عبرو يعمل كارو the same teaching أنت كان ندات سبب سبب كلا كلها. أول لمسة وينر شيرش وصلت لمسة وينر شيرش أبيت كسانة برتوس تال. تذكر. وينر شيرش من جرمي أنا. أون بشرش الدرجة سمسلالون اللي تكاس بيجينونجي سوتشين بتكس. بزومات كاس. تايمالين أورو اللو. every نجار ديتيل ما يتنديه ما من دقلة قل ما مدرك له من دكومة every نجار نجارانو يهونك. كبر جن. تمر تاري لمسة وقتي بيتالوت بودنو لمسة على أبيت كريستيان هبرتوس غاستاوس يالله أقل جاي زيت مشت أقل جاي على مرلا أبيت كريستيان تو هبرتوس تيلي لرموس يوقف غزتها ولا for example مثالينو ما نسوا أبيت كريستيان تبرتي شالل بمير ما نو من دينو عند زينو تونغر double standard دبل عملك هكذا نيالله شو إن عندكن قبى إينن بدهم فرد أرجع ما هو هذا سووا شنو ماسك متعلق يا إينن يعني سووا له كمان دنو مسألة أول مسألة يا كلامي وطلقو تشالنجين بربن إسكازاري درس كونسلو ناس ملكتو ينقروا ينبرو دم سوتش كفتني يا كمان أشانسار كدوسان إتشقروا ينبرة كلامي لايجن يعني قرب بتعم يلاك كاتشوي مثلاً يعني بزوج سويش كونسلو لما رداتهم ترى تيار الرجو
ነው የሰለማም እና አሁን እዚህ ጋር ላይ ያለው ማህበረሰብ አንተ አሁን ዳስቀመጥከልን በመረዳት ስለሆነም ተስቀምጣው ማ ምን አይነት ድርጊት ያረገ እንደሆነ ስለምታቅ ላይ ጋር ያለው ሰው በመረዳት ነው ግን ላይ ጋር ያለው ክርክርና ሰጣገባ ምመኑ ላይ ጫና የማሳደር ነገር ይታያል እና እነዚህ ሁለት ገጽታ ያላቸው ደብል ስታንዳርድ ይዘው የሚናገሩ ወይም የሚያገለግሉ ሰዎች አላማቸው ታዲያ ምንድነው? አይ ምመኑ ጫና ያደርበት ባይዘው ምመኑ አይሰማም። ምመኑ ያቃል። የጓደኝነት እንደሆነ ገባ የቡድን እንደሆነ ያቃል እንጂ አንዳንዶቹ እኮ ከሌላው የተለየ አልሰበኩም ከሌላው የተለየ አላስተማሩ ለምንድን ነው እሱ ብቻ ታርጌት ታደርግ የምታጠቃቸው? ካጠቃ ሁሉንም ነው። ከአሜሪካ ጀምሮ እስከ ኢትዮጵያ ያለውን አብርሃንድ ላይ አብረ ነው ይሄን ተመርት ቤተክርስቲያን አውግዛለች እንዲ እንዲ ያቦታ ተው ባልተባልኩበት ሁኔታ ለብሩ ከኔ የሚጠበቀው ኢሴንሻል ነው እና ኢሴንሻል የሚለውን ራሱ በቲዮሎጂ ስነ መለኮት ሰዎች ቁጭ ብለው አጥንተው ቤተክርስቲያን አሁን ለምሳሌ በካልተሳሳት ኦሪገን ይመስለኛል ኦሪገን ኦር እንደዚህ የቤተክርስቲያን አባት የኢየሱስ ደም ለሰይጣን ተሰጥቷል ብሎ አስተምሯል። ቸርች የነን አስተማ ሰውዩ እንዲመለስ ተደርጎ አሁን የቲዮሎጂ የቤተክርስቲያን አባት እየተባለ ነው የሚጠራው። ለምሳሌ አንዳንድ ነገሮችን አስተማን አስተካክለን ሰዎችን መልሰን መክረን የኛ ምናርገበት አካሄድ አለ እኮ አይደል? ትክክል። እና ኢትዮጵያ ውስጥ መሳሳት አይፈቀድልህም። ኢትዮጵያ ውስጥ ስተት መናገር አይፈቀድልህም። ፍጹም ሆነ በቃ አሁን ለምሳሌ ህፃን ልጅ ጥርሳብ ቅሉ ሸምግሉ ከዛራ ይዞ ሰላም ለዚህ ቤት ይሁን ብሎ አይወለድም አይደል? እንደዛ ነው ኤክስፔክት የሚያርጉት። እንደ ልጅነት አይፈቅዱልንም እየተሳሳተ እነሱ ቆማ አት ነገር አጥፍቷል። ትክክል። ገባ እያደጉ ነው እየተሻሽ እንደገና ደግሞ አገልግሎትን ማይ አክቹአሊ እኛውን ትልቅነን ምክንያቱም ረጅም ጊዜ የሚያገለግልንን በኢትዮጵያ ቤተክርስቲያን ውስጥ ረጅም ጊዜ ካገለግሉ አገልግሎት ውስጥ ነን። ግን እንደዚህ አይነት ነገሮች አሉ ቸርች ውስጥ አሁንም ድረስ አው መወገድ መታረም አለባቸው። አለበለዚያ የኢትዮጵያ ኢቫንጀሊካልስ ቸርች ቁጭ ብሎ ይሄ ነው ስታንዳርዱ ይሄ ነው መለኪያው ይሄን ነው የሚያርጉ የተወገዙ ናቸው ይሄን ነው የሚያርጉ እንትናችሁ ብሎ አስቀምጣለሁ። ያንን እንዳሉም ይፈሩት ነገር ደሞ አለ። አዩ ይመካካል ተቀላለ እነሱ እንደዛ አይነት ትምርት ያላቸውን ሰዎች ጋብዘው አላ እነሱ እንደዛ አይነት ትምርት ካላቸው ህብረታቸው አላቸው ዝግጅታቸው ስለዚህ ግን ለውሸት እነሱ የዛ ትምርት ተቋሚ ለመምሰል የሚያሳዩ አክቶች አሉ። የዛ ትምርት ተቋሚነን እንዴት እንትን ምናምን ያለ እንግዲህ ደስ ይሰበሰቡ የሚሉት ከዛ አይነት ትምርት ካለው ሰው ጋር ነው። ስለዚህ ወይ አንዳንድ ሰዎች ወይ አሜሪካ ሄዶ ቸርች መመስረት አለባቸው ተቀባይነት ለማግኘት ትምርቱን አይደለም መቀየር ያለባቸው አገር መቀየር ሼር ነው ማድረግ ያለበት። ሰውየው አሜሪካ መወገዝ አሜሪካ ያለው ሰው የመወገዝ አለበት ኢትዮጵያ ያለው ሰው የመወገዝ አለበት። ስለዚህ ወይ አገር ቀይሩ ወይ ካንዱ ዳጂ ጋር ሰሞኑን ሲጫወት አሜሪካ ሀገር ባይዘው አሁን 50ኛ አመታቸውን ያከብራሉ። 50ኛ አመታቸውን ሲያከብሩ ልክ እንደዚህ አይነት ትምርት የሚያምኑ ፓስተሮች አሉ አሜሪካ ጋር። እነሱ እዛ መድረክ ላይ ከቆሙ እናንተ መድረክ ሼር አድርጋችኋል ውሸታችሁን ነው እላችኋለሁ ብዬ ቀስ ብዬ አንድ ዙር ላይ ቀልጃለሁ። ስለዚህ ጁላይ ላይ እንግዲህ በጉጉት ስለዚህ ከጁላይ በኋላ እኛም የሆነ ሰይፍ ነው። በጣም ነው ማመሰግነው እንዴ ጥሩ ጥሩ ነገሮችን አንስተናል። እንግዲህ ሚያዚያ ላይ ጥራኝና ደግሜ በደንብ አብራራው ብለኛል። በቀጣይ ተገናኝተን በደንብ እናነሳዋለን ብዬ ተስፋ አረጋለሁ። ነገሮች የጥሩ የሄደ ከመጡ ማለት ነው። ቅዳሜው የሁድ የነበረው ፕሮግራም ላይ ድጋፍ ተሰብስቧል። የሰላም ጥሪ ቀርቧል። የሰላም ጥሪ በተለይ የዛን ቀን ብቻ ሳይሆን መርሃ ግብሩ ላይ ብቻ ሳይሆን ጠቅላይ ሚኒስትር ብሩን በነበራችሁ ጊዜ አባቶች ያቀረቧቸው ጥያቄዎች ነበሩ። ለመሸምገል የተለያዩ ነገር ያነሱትና ከሰላም ጋር ሐሳብ ሳናነሳን ጨርስም ብየ ነው መጨረሻ ተቀባይነትም አግኝቷል። መሸምገል ይቻላል የሚል ነገር አለ። ግን ያው የሽማግሌ ትልቅ የኢትዮጵያ ባህልም ነው። ትክክል። ሽማግሌን እንቢ ማለት ሽማግሌን ማዋረድ እንደዚህ አይነት ነገር የለም እኛ ጋር። እና ሽማግሌ ተከበረ ነው። ግን ንጹህ ሽምግልና መሆን አለበት። ንጹህ ሽምግልና ሌላ የሚጨቁን ሳይሆን ለተበደለውም ተበድለሃል ለበዳውም ይሄን አስተካክል ተብሎ ነው እርቅ የሚደረገው። እና እንደ አይነቱ ነገር ያስፈልጋል። ኢትዮጵያ አሁን የሚያስፈልገው ትልቁ ነገር ሰላም ነው። አሜን። በቃ ዘር ከዘር ሳንናናቅ ከዚህ በፊት እንደኖር ነው ተከባብረን ተዋደን
بنور يتوبي لهم لاجين بكونه لهم ما يمانو تبقى عليك لهم مزار تبقى عليك منهم يقول لنا قريلا نعزابير يبارك هذا قرنك نا يتوبي أنا قدي سلام يا رجل يبارك لنا كذي بلاي ملكامنا قردم ويدرك آمين آمين بتسفان قرتم باملك آمين ممكن يا توم بتسفانو أزيم يدرسنو زابير ميعجزنا لنا سلام دراشينم تسفان قرت يزلين ملكام نگر نقبل عالم بیه تصفار کارلو نباید میچرشم مثل نگرالله تیا کیوشی چرشالو ملو نگری لنجم بتام تینکیو مالت فلگارلو گم بزیا گذاهمی زمماری تیری درگمو بتام کنجو تکس کنسرت آلو نه بتام دس میل نگری مثلی تیری درگمو رجیم گزی آبرو نگرال گلو نگرال گلو نگرال یا یا نا أبرن دلهم لما عملك تبنا قرأت لي سيل لما مدو يجو تشرش على الفيلم بتم يكرم من فصل اللي بتم ماري بتم شاكر بيجو سيل لما مدو يجو تنا وندم صدمو ب وندم بيجين زماري عملك وجزيلك يرني عندنا برضو yes بعد من فصل دمو جيت أنا هون بنا عملك دكتور شو سكالو درس سكالو ما جابي تلاقي زبير بتم يباركنا بتم عندي كم جمره وجمره دعاهم يباركنا لو شو مالو ميل شم تعال عندي أنا يعني عندي بيا يسمعنا شو دكتور عملك دكتور تجينا ممكن يعزم سبب كاعينين لينيات اللي كدل سلونا سلزي بعد سبعة exhibition ما أكل ما جابيت هاي سمنت تجناينتن زبير عملك أشنن كزماري تريقة أبرنا نملك يا مجابي هنا كتري مثلاً يا بتكلم يا وادر سنة thank you بتأميني زاب راملك يا كورس سلاك بركرنا وينسات سلاستان thank you بتأ ستكات تلو يا كويا شو تكيا شو نو بمجبلة عندنا غير قاچو كيا شو زوتر ماكسين يوم نعرب مشيت بيتو بيا ساعات كوتاتر هلا ساعات لاي بإكليسيا ميديا تلالة في اللاتشوان إكليسيا ميديا سبسكرايب لنا يا دول ملكتون بمجان كيا شو لنا ليروش بإكليسيا ميديا ميت تلالة فوزيجي توشين عندت كات تلو على رامات تفلقالو أعرف لو تاچين مدرج في لما تفلقو بسكرين ولا يلا يا بنك حساب كتروش تالو تقف بتالور قولين أعرف لو تاچين مسافات نيشل تلك الجزائر قل لنا المالتنا بقى تايكا للانك داقان وابراتشو هي مكويو ازغاتش اما كربلاتشو زوتر اندم ملاتشو عبي تعدل كياني ملكم جزي